በአማራ ክልል በአረንጓዴ አሻራ ቀን የችግኝ ተከላ ፕሮግራም በተለያዩ አካባቢዎች በርካታ ችግኞች ተተክለዋል። እነዚህን ችግኞች የመንከባከብና የመጠበቅ ስራዎችን እያከናወኑ መሆኑን በችግኝ ተከላው የተሳተፉ አርሶ አደሮችና ሌሎች የህብረተሰብ ክፍሎች ይናገራሉ። ጠድቀዋል። ጠደቁ እንደዚህ ሁለት ጊዜ ኮተኮት ናቸው። አሁን ሶስተኛ ጀምረናቸዋል። እንግዲህ እነዚህን እኛ ይጠቅሙናል ብለን እየተንከብካቤ ላይ ነው የምንውለው። እንደገና ደግሞ ያው መሬቱ ይቦረቦራል። የተቦረቦረውን ተፋሰስ እየሰራን ውሃ ማገጃ በዛው ላይ ይሄ ደግሞ ስሩ እየሄደ ውሃውን አፈሩ እንዲመልስል አጠቃላይ ማህበረሰቡን ጭምር የሚንከባከበው። አሁን ምንድነው በእኛ ያለን እንትን ችግኝ ህፃን ልጅ ነው፣ እንክብካቤ ይሻል፣ ስለዚህ መንከባከብ አለብን በሚል ስለተስማማነ እያንዳንዱ ሰው በውስጡ ያለው ምንድን ነው መትከል ብቻ በቂ አይደለም፣ መትከል ብቻ ግብ አይደለም። ግባችን አጽድቆ ለጥቅም ማድረስ አላማችን ማሳካት ነው። በተያዘው የበጋ ወቅት የእንክብካቤ ስራው ሊጠናከር ይገባል ያሉት አርሶ አደሮቹ ይህንን በላቀ ደረጃ ለማከናወን ተዘጋጅተዋል። ኮትኩተነዋል። አሁን ርጥበት እንዳለ የውስጥ ልባስ እየሰራንለት ነው። አልፈን ባህል አራሞቾን ያለበት ነው ቅርብም ሸጡ ስላለ ከዚህ ደግሞ ያው የተጎዱትን እያየ ልናጠጣ ነው። በማህበሩ የባለ እግዚአብሔር ውይይት አለን። እነዚህን ደኖች በዘላቂ ለማዝለቅ ነው የሚያቅጣችን። እኛ ውሃ የሚደርቅብን ከሆነ ማለት ነው ያው በስራቸው እንዲሆነ ነገር እናነጥፋቸዋል። እንደዚህ አረሞችን ምናምኖች እናጥፋለን። የሚደርቅብን ከሆነ ያው ውሃችን ቅርብ ነው፣ ከዛ እያመጣን በስራቸው ማፍሰስ ነው። እናፈስባቸዋለን፣ ለፍሰንባቸዋል። ተወረዳ ተክልል መጥቶ ስለለፋባቸው እኒህ እንዲደርቁ እኛ አንፈልግም። ከእንግዲህ በኋላ ለምን ጥቅሙ ለእኛ ነው። የግብርና ባለሙያዎችም አስፈላጊውን ሙያዊ ገዛና ድጋፍ እየተሰጠ መሆኑን ገልጸዋል። በሁሉም አካባቢዎች እንክብካቤው በግል ይዞታ የተከሉ አርሶ አደሮችም በጋራ የተተከሉ ቦታዎችም አሉ። ከዚህ ከምታዩት 5 ሄክታር በተጨማሪ እነሱም እንክብካቤውና ጥበቃቸው አሁን ላይ በእኛ ክትትልም በእኛ እይታም የተሻለ ቁመና ላይ የሚገኙና የወረዳ ባለሙያዎችም የክልልም የዞን ሙያተኞችም እየመጡ በየጊዜው እያዩትና ክትትል እያደረጉበት ይገኛል። የአማራ ክልል ግብርና ቢሮ እንደገለጸው ደግሞ ለተተከሉ ችግኞች እየተደረገ ያለው ጥበቃና እንክብካቤ ችግኞቹ በጥሩ ደረጃ ላይ እንዲገኙ አስተዋጽኦ አድርጓል ብለዋል። 67% የሚሆነው እንክብካቤ ተደርጎለታል። አሁን ባለው ሁኔታ በተለይ የደን ጥምር እርሻውና የጥምር ደን እርሻውና የደን የተከላ ቦታው ከ90% በላይ የተከናወነ ሲሆን ስነ ህይወታዊ የተከልነው መጠነኛ ጥረቶች ታይተውበታል። እንግዲህ ከስካሁኖቹ ዓመታት አንጻር ሲታይ ለተተከለው ችግኝ የሚደረገው እንክብካቤ በጣም አበረታች። በሌሎችም የአገሪቱ አካባቢዎች የተተከሉ ችግኞች አስፈላጊው ትኩረት ሊሰጣቸውና እንክብካቤው ተጠናክሮ ሊቀጥል እንደሚገባ የግብርና ባለሙያዎች አሳስበዋል። በዚህ ጉዳይ ላይ ቆይታ እናደርጋለን። ለቆይታችን እንግዳ ጋብዘናል። እንግዳችን አቶ ካብታሙ ግርማ ናቸው። በአካባቢ ደንና አየር ንብረት ለውጥ ኮሚሽን የደን ጥበቃና እንክብካቤ ዳይሬክቶሬት ዳይሬክተር ጀነራል ናቸው። ስለመጡልን እናመሰግናለን። እኔም አመሰግናለሁ። መልካም። እንግዲህ አካባቢ ጥበቃን አስተን ነበረ መረጃዎችን ስናደርስ የነበረው እና በዚህ ጉዳይ ላይ ነው ቆይታ የምናደርገው። በዓለም አቀፍ ደረጃ እንግዲህ እውቅና ያስገኘው የባለፈው የአረንጓዴ አሻራ ቀን ነበር። 200 ሚሊዮን ችግኞችን በአንድ ቀን መትከል ተችሏል። በክረምቱ መርሃ ግብር ደግሞ 4 ቢሊዮን የሚሆኑ ችግኞች ናቸው የተተከሉት እና ይህንን ሁኔታ እስቲ እንዴት ይገልጹታል እርስዎ እንደ ባለሙያው በዘርፉ ስላሉ? እሺ፣ አመሰግናለሁ። እንግዲህ እናንተም እንደገለጻችሁት በ2011 በጀት ዓመት ሀገራዊ የሆነ የደን ልማት ስራ ማለት ይቻላል የችግኝ ተከላ ዜጎች ሁሉ የተንቀሳቀሱበት በነቂስ የወጡበትና የተከሉበት አግባብ ነበረ። እንደ ሀገር የተያዘው እቅድ የነበረው በአንድ ጀምር 200 ሚሊየን መትከል ቢሆንም ከ360 ሚሊየን በላይ የተተከለበት ሁኔታ ነበር። በዛ ተከላ ሂደት ላይ እንግዲህ ሁላችንም እንደምናውቀው ጾታን ሳይለይ እድሜን ሳይለይ ሃይማኖትን ሳይለይ ሁሉም ነገር ሳይገድበው ሁሉም ዜጎች ከዳር እስከ ዳር በነቂስ ወጥተው ርብርብ ባረጉት ምክንያትም ነው ያ ሪከርድም እስከ መስበር ድረስ የተደረሰበትና ጥሩ ጅማሮ የታየበት እንደ መንግስትም አሪያ የሆኑ ስራዎችን የሰራበት ዓመተ ምሕረት ነው ብለን ነው የወሰነው እና ጥሩ ጅማሮ ነው።
ለኛ ብለን ይሰራል። እንደ ግብ ተይዞ የነበረው ቁጥር 200 ሚሊዮን ነበረ። መፈጸም የተቻለው ግን ከዛ በእጅጉ ይላቀ ነው፣ ወደ 360 ሚሊዮን። ይሄ ማለት እንግዲህ ምናልባት ኢትዮጵያውያን ሲተባበሩ ለእንደዚህ አይነት ለቀናይ ሐሳብ ደግሞ በአንድነት መንፈስ ሲቆሙ ከሚባለው ከታሰበው በላይ በጣም ብዙ የመፈጸም አቅም እንዳላቸውም ጭምር ያሳዩበት ነውና ምናልባት የመትከሉ ነገር አንደኛው ነገር ሆኖ በተለይ ለችግኞች የጽድቀት ሁኔታ ደግሞ የእያንዳንዱ የህብረተሰብ ክፍልም አስተዋጽኦ አለበትና በተናጠል የሚደረጉ በከተሞች አካባቢም ዳራ የሚነሱ በርካታ ነገሮችን እየተመለከትን ነው። በአርሶ አደሩ አካባቢም ደግሞ በባለቤትነት መንፈስ በተለይ ችግኞችን ተንከባክቦ ማሳደግ ላይ በተለይ ለአርሶ አደሩም ቀረብ ያለ ነገርም ጭምር ያላቸው ከሌላው ማህበረሰብ በተለየ መንገድ እና እንደው ለጽድቀት መጠኑ የህብረተሰቡ አስተዋጽኦ ምን ያክል ነው ይላሉ? እንግዲህ ወደ ችግኝ ተከላው ስንመጣ ያው አጠቃላይ የደን ሽፋኑን ከመጨመር አንጻር የሚሰሩ ስራዎች ሁለት ዋና ስራዎች ናቸው። አንዱ የልማቱ ስራ ነው። የደን ልማቱ ስራ ይሄ ከዘር ከማዘጋጀት ችግኝ ከማፍላት ከመትከል፣ ይሄ የልማቱ ፓርት ነው። የልማቱ ሂደት የሚታይበት ሂደት ነው። ሌላውና ትልቁ ስራው ደግሞ ጥበቃውና እንክብካቤው ነው። ሁለቱም ደግሞ አሳታፊ በሆነ መንገድ ሲሆን የተሻለ ውጤት የሚያስገኝ ነገር ነው የሚሆነው። እንግዲህ የደን ሽፋንን መጨመር ስንል የደን ልማት ስራ የሽፋኑን ከመጨመር አንጻር እንዲሁም ስነ ምህዳራዊ ጠቀሜታውን ከፍ ከማድረግ አንጻር ከሀገራዊ ምንጭነትም የገቢ ምንጭነትም ያለውን የደን ዘርፉ ያለውን ጠቀሜታ ከፍ ከማድረግ አንጻር የልማቱ ስራ ከፍተኛውን ድርሻ ይይዛል ማለት ነው። የልማቱ ስራ ከፍተኛውን ድርሻ ሊይዝ የሚችለው እና ከግብ ለመድረስ የሚችለው ደግሞ እንክብካቤው እና ጥበቃው አሳታፊ በሆነ መልኩ መከናወን ሲችል ነው። ከዚህ ጋር ተያይዞ እንግዲህ የተከላው ሂደት ከመከናወኑ በፊት የተሻለ እንቅስቃሴዎች ተደርገዋል። ባለፈውም ለመግለጽ እንደሞከር ነው መሬት የመለየቱ ሂደት የተለየው መሬት ወይም ደግሞ የሚተከለው ችግኝ ደግሞ ባለቤት እንዲኖረው ከማድረግ አንጻር የተሻሉ እንቅስቃሴዎች የተደረጉበት ዓመተ ምሕረት ነበረ። ከዚህ ጋር ደግሞ ተያይዞ ሀገራዊ የችግኝ ተከላው ሂደትም አሳታፊ በሆነ መልኩ ስለተከናወነ ከበፊቱ በጣም በተሻለ መልኩ ባለቤት ያላቸው ችግኞችን ወይም ደግሞ ደን ይኖረናል ብለን ከማሰብም ጋር ተያይዞ የተሻለ እንቅስቃሴ እየተደረገ ያለበት ሁኔታ ነበረ። ስለዚህ ከእንክብካቤው ጋር ተያይዞ ያለውን እንቅስቃሴ ስንወስድ አሁንም አመላካች ነገሮች አሉ። የተሻለ አመላካች የሆነ ነገር አለ። በመንግስትም መንግስታዊ ባልሆነ መንገድ መስሪያ ቤቶችም የተተከለበት ሁኔታ ስለነበረ የተከሉትን ሄዶ የመጎብኘት ውሃ የማጠጣት የመኮትከት ሂደቶቹ በፊት ከነበሩት ሂደቶች ትንሽ በተሻለ መልኩ ሲሄድበት የነበረበት ሁኔታ ነው ያለው እና ሁላችንም እንደምናውቀው ክቡር ጠቅላይ ሚኒስትራችን ሳይቀሩ የተተከሉ ችግኞችን ውሃ ሳይጠጡ ያየንበት ሁኔታ አለ። ይሄ መስፋፋት አለበት። በግለሰብም ደረጃ ደግሞ የተከሉትን ችግኞች ውሃ ሳይጠጡ ሲኮተኩቱ የምናይባቸው በርካታ ሰዎች አሉ። እነዚህም በማየት የማስፋፋቱ ሂደት ምክንያቱም እነዚህ የተተከሉ ችግኞች ለታለመለት ዓላማ መዋል የሚችሉት መንከባከብና መጠበቅ ስንችል ነው። እንደሚታወቁ ደግሞ አሁን ወቅቱ ትንሽ ወደ በጋም የመጣ ጊዜ ስለሆነ እኛ ደግሞ በብዛት የምንታወቀው በልቅ ግጦሽም ስለሆነ ከዚህ ጋር ተያይዞ የተተከሉ ችግኞች በቀላሉ ሊጠፉ ሊጎዱ የሚችሉበት ሁኔታ ሊፈጠር ስለሚችል ይሄን ከመቅረፍ አንጻር በነቂስ ወተን እንደተከል ነው። በነቂስ ሁሉም በቅርበት ያለውን ችግኝ የሚያየውን ችግኝ ከማዳን አንጻር አስፈላጊውን ርብርብ እያደረገም ነው ያለው። በተሻለ መልኩ ደግሞ ቢያደርግ የተሻለ ውጤት ማምጣት እንችላለን። ሪከርዱ ደግሞ በተከላ ብቻ ሆኖ እንዳይቀር በማስደቅም ሪከርድ የምንይዝበት ዋናው ነገር ደግሞ ሪከርድ መያዝ አይደለም። የሚፈለገው ሀገራዊ ውጤት ሀገራዊ ፋይዳ ማግኘትና ዜጎች የተረጋጋና አረንጓዴ የሆነ አካባቢ ውስጥ መኖር እንዲችሉ አረንጓዴ አካባቢ ውስጥ የሚኖሩ የማህበረሰብ ክፍሎች ደግሞ የማምረትም የተሻለ አስተሳሰብም የማምጣት እድሉና ሰላማዊ በሆነ መንገድ የመኖር እድሉም ሰፊ ስለሆነ የታሰበውን ከማምጣትና ከማሳካት አንጻር እንክብካቤውንና ጥበቃውን አሳታፊ በሆነ መልኩ አስተማሪ በሆነ መልኩ ማስፋፋትና ማስቀጠል በጣም ተገቢ ይሆናል ብዬ አስባለሁ። በተለያዩ ጊዜያቶች እንግዲህ የሚነሱ ጥናቶችም አሉ የሚወጡ ጥናቶችም አሉ እና መትከሉ ላይ በጣም ስኬታማ ይኮንና እንክብካቤ በማውጣት የሚጸድቁት ደግሞ በጣም ዝቅ ያሉ ይሆናሉ እና በመቶኛ መስሪያ ቤታችሁም ስለሚመለከተው በመቶኛ ቢጠቀስ የማይጸድቁት ችግኞች ምን ያክል ናቸው፣ የጸደቁትስ ምን ያክል ናቸው የሚለውን ማንሳት ይቻላል? ጥሩ ነው። እንግዲህ
ይሄ የአመቱ አጋማሽ አካባቢ ላይ ነው ያለነው። እንግዲህ በተወሰነ መልኩ ናሙናዎች ተወስደዋል። ባለሙያዎች እንደ ኮሚሽን መስሪያ ቤት ባለሙያዎች ያሰማርተን ስራዎች እየተሰሩ ነው ያሉት። ግን የተወሰዱ መረጃዎችን ስንመለከት ናሙና በተወሰደባቸው የሀገሪቱ ክፍሎች በተወሰኑ ክልሎችና ከተማ መስተዳድሮች መረጃ ስለተወሰደ እሱ መረጃ ስንመለከት የጽድቀት መጠኑ አሁን 83% እና ከዛ በላይ ነው የሚያሳየው። ግን ደግሞ አጠቃላይ ወካይ የሆነ እንደ ሀገር የተሰራው ወይም የተተከለው ችግኝ ደግሞ ሙሉ በሙሉ ሲወሰድ ምናልባትም ከዚህ የተሻለ ሊሆን ይችላል። ግን አመላካች ነገሩ የጽድቀት መጠኑ በጣም እየተሻለ እንደሚሆንና ምናልባት አሁን ደግሞ ትንሽ የበጋ ወቅትም ስለሆነ የበለጠ ደግሞ ጥንቃቄ ማድረግ የበለጠ ውሃ የማጠጣት ምናልባት የመኮትኮት ችግሩ ብዙም አስፈላጊ ላይሆን ይችላል። ግን ደረቅም ስለሆነ አሁን ወቅቱ ግን ውሃ የማጠጣቱ ሂደት ተጠናክሮ ቢቀጥል ምናልባት የጽድቀት መጠኑ አሁን ከገለጽኩት በመቶኛ ከገለጽኩት የተሻለም ይሆናል ብለን ነው የምናስበው። እና 83% ናሙና በተወሰደበት አካባቢዎች ስናይ አሁን 83% የሚለውን መውሰድ ይቻላል ማለት ነው። የኮሚሽኑ ቀጣይ የትኩረት አቅጣጫን ባጭሩ ቢነግሩ። የኮሚሽኑ የትኩረት አቅጣጫ በቀጣይ እንግዲህ ወቅቱ የበጋ ወቅት ከመሆኑ ጋር ተያይዞ ድርቅ ጊዜ ነው ኖርማል። ይህን ድርቅ ተከትሎ ደግሞ የሰደድ እሳትም ሊከሰት የሚችልበት አይነት ሁኔታ ስለሆነ አሁን ከክልሎች ጋር የመነጋገር በደብዳቤ የማሳወቅ ወቅቱ ድርቅ ስለሆነ ያው ኖርማሊ ክልል የራሱ ግብረ ኃይል አለው። የተጠናከረ ግብረ ኃይል ያላቸው በተጠናከረው ግብረ ኃይል ያንን እንክብካቤውን ከማድረግ ጎን ለጎን የማጠጣቱ የመንከባከቡ ጎን ለጎን ግን ይህ ሰደድ እሳቱ ደግሞ በተለያየ ምክንያት ስለሚከሰት አንድም ደግሞ ይሄ የእርሻ ሰብል ልማታችን የተነሳበት ወቅት ስለሆነ እሱን የማጽዳት ስራን በእሳት ምናምን ስለሆነ የምናጽዳው አትሊስት ያያይዝነውን እሳት ያቀጣጥለነውን እሳት እያጠፋን የምንሄድበት ሁኔታ እንዲኖር ግብረ ኃይሉ በተጠናከረ መልኩ በተገኘ አጋጣሚ በማህበርም በድርም በሰርግም በማንኛውም አጋጣሚ መልእክቶችን ማስተላለፍና እርስ በርስ መነቃቃትና ቀደም ሲል ያለውንም ደን አሁንም ባለፈው ክረምት የተከልናቸውንም ችግኞች በነቂስ ወይም በንቃት በቅርበት የመከታተልና የመጠበቁ ሂደት ተጠናክሮ እንዲቀጥል በዚሁ አጋጣሚ ደግሞ በዚህ ሰዓት የምናስተላልፈውንም መልእክት የሚሰሙ ላልሰሙት ደግሞ እያሰሙ ወቅቱ የድርቅና የበጋ ወቅት እንደመሆኑ መጠን የተከልናቸው ችግኞች ደግሞ እንዳይጠፉ አሻራችንም ደግሞ ቀጣይነት ያለው ጥቅም እንዲኖረው ለማስቻል እንድንችል አስፈላጊውን ጥንቃቄ አስፈላጊውን መነቃቃት ፈጥረን ችግኞቻችንን ውሃ እያጠጣን ከእሳትም እየጠበቅናቸው እንዲሆን እያደረግን ያለበት ሁኔታ አለ። ይሄ ደግሞ በተዋረድ እየተጠናከረ መውረድ ያለበት ብለን ነው የምናስበው። መልካም። አቶ ካፕታሙ ግርማ እዚህ ስቱዲያችን ድረስ ተገኝተው ለሰጡን ተጨማሪ መብራሪያ ከልብ እናመሰግናለን። እኔም አመሰግናለሁ። መልካም ቀን ይሁንላችሁ።